ጤና ስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ተበልቶ የማይጠገብ የአበባ ጎመን በሽሮ አሰራር ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውላን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። በመጀመሪያ የማበስልበትን ቃ አዘጋጃለሁ። የማብሰያ ወረቀት አድርጌበታለሁ። ከላዩ ላይ ዘይቱን ስፕሬ አድርጌበታለሁ። አነስ ያለ አበባ ጎመን ተጠቀምኩት። ቆራርጬ አስተካክላቸዋለሁ። የአበባ ጎመኖችን ተመሳሳይ ሳይዝ አድርገን ከቆራረጥናቸው በኋላ አጥበን እናዘጋጃቸዋለን። ሰፋ ባለ ቃ ውስጥ አንድ ሾርባ ማንኪያ ምጥን ሽሮ፣ አንድ የሻይ ማንኪያ ጨው፣ አንድ የሻይ ማንኪያ ቁንዶ በርበሬ፣ አንድ የሻይ ማንኪያ ዝንጅብል ዱቄት፣ አንድ የሻይ ማንኪያ የነጭ ሽንኩርት ዱቄትና ግማሽ ኩባያ ውሃ አድርገና አዋህዳቸዋለሁ። አንድ ሾርባ ማንኪያ ዘይት አስገባና አብሬ አዋህዳቸዋለሁ። የአበባ ጎመኑን በዘይት ምንጠብሰው ከሆነ ዘይት ማስገባት አያስፈልገንም። በኦቨን የምናበስለው ከሆነ ብቻ ነው ዘይት የምናስገባው። በደንብ ካዋሃድነው በኋላ አጥበን ያዘጋጀነውን የአበባ ጎመኑን እናስገባና በሽሮ ውህድ እያገላበጥን እናዳርሳቸዋለን። የአበባ ጎመኑ ሙሉ ለሙሉ በሽሮ ተሸፍኗል። ወደማበስልበት ትሪ ላይ አድርጓለሁ። ከስር የቀሩትን ድቅቅ ያሉትን መሃል ላይ አድርጌ አበስላቸዋለሁ። ዳር ላይ ከሆኑ በጣም ትንንሽ ስለሆኑ ባንዴ ነው የሚያሩብን። ስለዚህ መሃል ላይ አድርገን እናበስላቸዋለን። ኦቨኔን 450 ፋራናይት አድርጌ ለ30 ደቂቃ አብስየዋለሁ። የአበባ ጎመኑን በዘይትም ቢሆን ጠብሰን ማብሰል እንችላለን። የአበባ ጎመኑን በዚህ መልኩ ከሰራችሁት እመኑኝ በየቀኑ እየሰራችሁ ነው የምትመገቡት። በጣም ምርጥና ጤነኛ ምግብ ነው። ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። ይሄን ይመስላል ለየት ብሎ የተሰራና ምርጥ የሆነ የአበባ ጎመን አሰራር። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።